ምሲል ከ ተሽከርካሪዎች አያዝ እና እንዲሁም ደግሞ ያሽከርካሪዎችንም ባህሪ ተሽከርካሪዎችን የሚያስተዳድሩበት መንገድ እየተመለከተ ነበር አንዱ የኑሮዚያችን መገለጫ ስለሆነ ነው ያነሳ ነው ሌላ እንግዲህ በተለይ ደግሞ መንገድ ላይ ያለውን አጠቃቀም በተመለከተ ተሽከርካሪ እንዴት ሊጎዳ ይችላል የሚለውንም እንመለከትበት ነው ቀጥሎ እናነሳው አዎ አሁን ብዙ ሰዎች ስልክ እጃቸው ላይ ይሆንና ያናደዳሉ ሌሎች ሰዎችን ይሄው ስልክ እኮ ያወራ ነው ስልክ እጁ ላይ አለ እንላለን የማይሆን እንቅስቃሴ የሚያደርግ ሰው ትንሽ ታግሶ ቆም ብሎ መጠበቅ ነው ምክንያቱም አንድ ትኩረቱን የሰረቀው ነገር አለ ማለት ነው መጠርጠር አለበት ከጎን አጠገብ ከኋላ ያለ ሰው አንዳንዴም ከፊት ሆነን በውስጥ መስታወት ከኋላችን ያለውን ሰው ስናይ ዝም ብሎ ሊመጣ ይችላል ወይም እየፈጠነ ወይም ያልተገባ እንቅስቃሴ እያደረገ ቢመጣ ወይ ስልክ ይዟል ወይ ያወራ ነው በድፍረት ይሄን የሚያረጉ ሰዎች አሉ። ትላልቅ መኪኖች የካፊት የሚያሽከረክሩ መኪኖች ሊቆሙ ይችላሉ ዘግተው መንገድ ወይ ይሆን እግረኛ ሊያልፍ ነው ወይ ደግሞ ይሆን ሊያሳልፉት የፈለጉት ተሽከርካሪም ሊኖር ይችላል። ስለዚህ ለምን ቆሙ ብለው ተበሳጭተው አንዳንድ ሰዎች በተገኘቹ ክፍተት መንገድ ለመውጣት የሚሞክሩ አሉ። ስለዚህ ይሄ ስልክ አጠቃቀም ነገርን በህግ የተከለከለባቸው ሀገራት ይበልጣሉ በርግጥ ብሉቱዝን የጠቀሙ ሀገራት አሉ። ለማይጠቅምም ለማይሆንም ነገር እንደው ቀልዱንም ፌዙንም ለመነጋገርና ለማየት በሚል ስልክ ይዞ መንቀሳቀስ ትክክል ያልሆነበት ጊዜ ነው አሁን በተለየ ሁኔታ። ሌላኛው ከገደብ በላይ ከፍጥነት በላይ ይሄ ብዙ ጊዜ ይባላል ግን በተቃራኒው ከገደብ ያነሰ ፍጥነት ደግሞ ኖሯቸው ከፊትሽ ቅርፍ እንዲዋሉ ምናልባት የመጨረሻው እንግዲህ ገደብ እዛ ጋር 40 ነው ከተባለ እነሱ በ20 ነው 15 ነው ይሄዱ ያሉት የሚያስብሉ ሰዎች ልምምድ ላይ ሊሆኑ ይችላሉ ወይም አንድ የሆነ ችግር አጋጥሞ ሊሆን ይችላል ምልክት መስጠት ለምሳሌ ሃዛርድ አንዳንድ ሰው የሆነ መንገድ እየፈለገ ነው የሚሄደው የሚቆምበትን ቦታ የሆነ የሚሄድበት ቦታ ላይ አያውቀውም ስለዚህ ቀስ እያለ ቦታውን እያጣራ የሚሄድ ሰው አለ ከፊት ሰገግ ብለው አንገታቸው ከኋላ ብዙ ሰዎች እዚህ ጋር ነበር ያሉኝ እያሉ አንዳንዶቹ ደግሞ ዝም ብለው በቃ በመኪና ወክ የሚያደርጓሉ በጣም ለመዝናናት አንድ መኪና መንገድን የማተራመስ አቀማለ ሰው እያለ የሆነ መኪና ለምሳሌ ሁለት መኪኖች ተጋጭተው ሲወዛገቡ ትልቅ ኪሎ ሜትር ድረስ ይገጫናል። ስለዚህ እኔ ማደርገው የመንገድ ላይ እንቅስቃሴ ከኋላ ያለው የመንገዱ ንጹህ መሆን ወይም መጨናነቅ ምክንያት እንደሚሆን ማሰብ ነው። ሌላው ይሄ ጥሩምባ ሱስ ነው። እኛ ሀገር ብርቅ አይደለም በርግጥ ግን በጥሩምባ መረበሽ ሌሎችን ማደናገር ማወናበድ ለውሳኔ እንዲቸገሩ ማድረግ አንዳንዶቹ ሆን ብለው ሌሎቹ ደግሞ ሳይረን ማድረግ እንደው ለአሽከርካሪዎች ድምቀት ነው ለመንገድ ድምቀት ነው የሚል ሌሎች ደግሞ ያልተገባ መልእክትንም ሁሉ ለመስጠት ለማስጠንቀቅም በሚል ለምሳሌ አንድ ሲኖትራክ የሚለቀው ጥሩምባና ቪትስ አንድ አይደለም እና ቪትስ ላይ ያንን ጥሩምባ መንፋት ልክ አይደለም በርግጥ ላንዱ ቪትስም ብቻ ላይሆን ይችላል አካባቢሽ ላይ ላሉ ተሽከርካሪዎች ሁሉ ድንጋጤንና መወናበድን ወይም ያልተገቡ ውሳኔዎችን ወደ ቀኝ ድንገት መታጠፍ ሳይኖርብሽ ልትታጠፊ ትችያለሽ። አረ የጆሮ ታምቡር ራሱ ሊበጠስ ይችላል እነሱ በሚለቁት ጥሩምባ በጣም ነው የሚያበሳጨው ብዙ ጊዜ ያጋጥመኛል እኔ። አዎ ሌላው የመንገድ ላይ ማሽከርከር መጥፎ ልማዳችን ያለ ምክንያት መስመር መቀያየር ነው። መስመር መቀያየር የማይፈቀድባቸው ከተሞች አሉ በነገራችን ላይ የአውሮፓ ከተሞች ከዚህ ቀደም ሳይ ያለ ምክንያት መስመር የምትቀይሪ ከሆነ ቪዲዮ ሪፖርት ያደርጋል ጥሩ ሲስተም ስላላቸው እኮ ነው የሚቃጡበት። አዎ ለምሳሌ 3 ረድፍ እንግዲህ ትልቁ የሚባለው መስቀል አደባባይ ላይ ከ3 እስከ 4 ረድፎች ይፈቀዳሉ እና ዝም ብሎ ከአንዱ ከኤ ረድፍ ወደ ቢ ከቢ ወደ ሲ ከሲ ድንገት ዘሎ ወደ ኤ የሚሄዱ ሰዎች አሉ። ድንገት ሀሳብ ይቀይራሉ። አሁን አጫጭር የመብራት የሚለቅባቸው ቦታዎች ላይ በሆነ በዛኛው አቅጣጫ ለመሄድ ፈልገው ልክ የኛው መብራት ሲለቅ ደግሞ ቶሎ ሀሳባቸውን ቀይረው የተደረደረው መኪና ሰልፍ ጥሰው ልክትም የለ ይገባሉና ከምጋጭ ብለሽ ወይም ደግሞ እነሱ የሚያደርጉት መጣደፍ እዛ ጋር እስቲ ይውጣላቸው ብለሽ ልትለቂ ትችያለሽ። አምቡላንስ እንኳን እንደዛ ላይ ሆን ይችላል። አንድ ቀን ግን እኔ እዚህ ብሔራዊ ጋር አይደለም ድንገት ተትሎ የሚገቡበት አዎ እና ወደ ፋና የምታሳጥፈውን ወደ ቢሮ ለመምጣት ጥጓን ይዤ ነው የሚሄደው ብዙ ጊዜ እና በሁለተኛው መስመር ገባው እና ፊት ለፊት ነው ያለሁት እና ወደፊትም ለመሄድ ወደ ፒያሳ መንገድ ወደዚህም ለመታጠፍ የሚመች ቦታ ነው ቋቋቋሚ እና ትራፊክ አለ እዛ ከኋላ ያለው መኪና ደግሞ ራቅ ብሎ ነው የቆመው ልክ ሲለቅ ገባው እኔ
ከዛ ቤት ቤት ብለሽ ነው ተማርሽ ዳይ ለቱንም ስትራቴጂ አ ቤት ቤት ብለሽ ነው ተማርሽ ከመስረት ከመስመርሽ ለቀሽ ወደዚህኛው ምትመጪ ብሎ አስመለሰኝ ማለት ነው ወደ አምባሳደር መንገድ እናስብዩ በመከላከያ አርግሽ ዙሪያ ዞሪ እንደገና ዙሪያ ጥምጥም አተርፈዋል ያልኩ ሰዓት አዎ ያ ደግነቱ ትኬት አልቆረጠም ግን ጥሩ ቅጣት ነው ምክንያቱም ያንቺን እንቅስቃሴ በወል ያልተረዳይ ራሱ መብራት ብቻም ይጠብቃል አንዳንድ ሰዎች አንድ መኪናም ያለማምድ ሰው ስድስት አይን ይኖራችሁ ሲል አስተውሳለሁና ይዘረዝራቸዋል እነኚህን አይኖች ያው ትኩረታችንንም ጨምሮ ስለሚያደርጋው ነው የራሳቸውን መኪናና የራሳቸውን መንገድ ብቻም ያስቡ ሰዎች አሉ መሪ ይዘው የሌላው ሰው እንቅስቃሴ ቀድም እንዳልሹ አንቺ ድንገት ተነስተሽ ወደዚህኛው መስመር ልትመጣ አይሆን ወደ እኔ እየተጠጋችሁ ይሆን የሚለውን ማሰብ አስፈልጊ ነው አደጋም ይፈጠራው እንደዛ ሲሆን ነው ይሄ ተቀምጧል ሌላኛው ጠቋሚ መብራቶችን በአግባቡ አለመጠቀም ነው ምክንያት አላቸው ያንዳንዶቹ ጠቋሚ መብራቶች የትራፊክ መብራቶች ለምሳሌ የመገንጠያ የመዞሪያ መታጠፊያ ቦታ ላይ ድንገት ወደፊት የሚሄዱት ተሽከርካሪዎች ይቆሙብሻል አንቺ ተገንጥለሽ ወደ ቀኝ ወይ ወደ ግራ ታጣፊ ልትሆኚ ትችያለሽ ከኋላ ሳይረን በሳይረን ይሆናል ወይ ይሰለቻውና ሰውዝም ይላል ስለዚህ ከኋላ ክራውድድ ይሆናል ግን የነሱ መገንጠያ መንገድ መዘጋት አልነበረበትም ወደፊት አልፈው በሚሄዱት ተሽከርካሪዎች አግባብ ባልሆነ መንገድ መቀላቀል ለምሳሌ አራት አካፋዮች ቢኖሩ ከመስመር ወጥተው እጅብ ብለው አንድ ላይ የሚሄዱ አሉ እንዴ ተነካክተው የሚመስል እነሱ merging improperly ብለው አስቀምጣውታል መስቀል አደባባይ ላይ ብዙ አያሉ ወዲት ነው የሚሄዱት እንደዚህ ታጅበው አንድ ላይ መስመራቸውን አልጠበቁም ሁሉም አንዱ መስመር ላይ መተዋል ለመዳኘት እንኳን እንዳትቺ አደጋ እንኳን ቢፈጠር በሚያድርጉ ሁኔታ ሌላኛው የመንገድ ላይ ህጎችንና የትራፊክ ህጎችን አለማክበር ነው ለምሳሌ ዩተርን ክልክል ነው ተመልሶ በዛው መንገድ ላይ መታጠፍ ሚል በጉል ተቀምጦ እሱን ጥሰው ድንገት የሚገቡ ሰዎችን እንዴት ነው ተታገሻቸው ያ ምልክት እንዳላስበሽ ሊመጡ የሚችሉ መኪኖች የሉም በሚል በፍጥነት ብትሄጂ ልትጋጪ ነው ከነኚህ ታጣፊዎች ጋር ለአውቶቡስ ብቻ የተዘጋጁ መስመሮች ከተማችን ውስጥ አሁን በደንብ እየተሰራባቸው ነው የመንገድ ትራፊክ ማኔጅመንት ሰራተኞች በደንብ እየቀጡበት ነው ይሄንን ህግ የህዝብ ማመላለሻ ተላልቅ መኪኖች በፍጥነት ሳይቆሙ እንዲሄዱና ትናንሾቹ የቤት መኪኖች ውስጥ መጨናነቅ እንዳይኖር በሚያደርጉ ሁኔታ ሰርተውታል ለምሳሌ ከሜክሲኮ እስከ ጀሞ ድረስ ተመለከቻለሽ ይሄንን ደሞ ኢፌክቲቭ ሆኗል ከፒያሳም ከቸርችል አደባባይ አለ እስከ ለገሃር አዎ አዎ አሁን እዚህ ጋር ድንገት ሲጣበቅ አይቻላግም መስመሩ በሚገርም ሁኔታ ግን እኔ ገና ሲሰሩ ሲጀምሩ ከዚህ ከሜክሲኮ ጀምሮ እስከ መካኒሳ ሁሌ ስለመመላለስ ራሳቸውም ቆማው ነው የሚቀጡት ድንገት አምልጣው ይሄን ህግ ማለት ተለቅ ሲሉ ይዟቸው ያልታዩት ናቸው የሚንቀሳቀሱት ያልታዩት ናቸው ቢጫ መብራት ላይ አሁን ይሄ ያው አውቶቡሶች መንገድ ይዘጋሉ እና እነሱን ቆሞ መጣበቅም አሰልቺ ነው መንገድም እንዲጨናነቅ ያደርጋልና የራሳቸው መስመር መፈጠሩ ሲጭኑም ሲያወርዱም ነው ደግሞ የሚዘጉት መንገድ አንዱ ይሄ ጥሩ አማራጭ ነበር አዎ ቢጫ መብራት ላይ ከመጠን ያለፈ ፍጥነት በቃ ቢጫው ቶሎ ቀይ ሳይሆን ብሎ ደግሞ በሮ መሄድም ይሄም ሌላኛው መጥፎ ልምድ ነው ተብሏል መሽቀዳደም የውድድር መድረክ ልናደርገው እንችላለን አንዳንድ ጊዜ እንዲጎን ለጎን እየተያዩ ሁሉ እስከ ሆነ ኪሎ ሜትር ድረስ እሽቅድድም ውስጥ የሚገቡ አሉ ሳያውቁት መንገዱን የስፖርት ሜዳ በማድረግ ውስጥ የሚያኖሩት ማለት ነው መሰዳደብና መለካከፍ አትተዋወቂ ከዚህ በፊትም ተያይተሽ አታቂም በሆነ መንገድ ብቻ መስኮት ዝቅ አድርጎ የሆነ ነገር ሊልሽ ይችላል ወይ ልትልሽ ትችላለች ወይም የሆኑ በቡድን ሊያሯሩጡሽ ይችላሉ ጸባጫሪ የመሆን ድርጊቶች ናቸው እነኚህ እና ምን አይነት መልእክት እየነገሩኝ ነው ምን እያሉኝ ነው የት ያቆኛል የሚል ውዥንብር ውስጥ ልትገቢ ትችያለሽ አንዳንድ ሰዎች የለምደውት አንድ ጊዜ ብቻ አይተዋቸው መንገዳቸውን ይቀጥላሉ አንዳንዶች ደግሞ ከነሱ ጋር ምልልስ ለማድረግ ሊፎካከሩ ይችላሉ ያልሆነ ቦታ ፓርክ አርገው ሄደው ሌሎችንም ያበሳጩ ደግሞ አሉ አው ዘክተው ሊሆን ይችላል ከፊት ለፊታቸው ሁለት ሶስት መኪና ያለበት ጋር ስልክ ቁጥር ማስቀመጥ ይቻላል የት እንዳሉ አድራሻ መስጠት ይቻላል ይሄ ዘመናዊነት ነው ይሄን ሳያደርጉ ዘክተው ጧት ሄደው ማታ ቢመጡ አንቺ ይሄን ስንት የሚያሯሩጥ ነገር አለሽ አው በዚህ ውስጥ ጸብ ውስጥ የሚገቡ አሉ አሁን ደግሞ የዝናብ ወቅት ነው ያለንበት ዝናብ ውሃ ያቆራል ውሃ ረጭተው የሚሄዱ ሳያቁት ሳይሆን አውቀው ሆን ብለው እግረኞችን ወይም ደግሞ በእግራቸው የሚንቀሳቀሱ ሰዎች ላይ ይህን በደል የሚፈጽሙ ሰዎች አሉ ቆመው የሚያወሩ
እየሽከረከሩ ነው መኪናው ቆሟል እንዳት ይሄደ ነው ግን ከሆኑ እግረኞች ጋር ወይም ደግሞ ግራ ቀኝ ካሉ አሽከርካሪዎች ጋር በሆነ ጉዳይ ላይ ያወሩ ሚሄዱ ሊያጋጥሙ ይችላሉ ያልተፈቀደ ቦታ ቆመው እቃ ሚጭኑና ሚያወርዱ ደግሞ አሉ የሆነ ከኋላ ያለው እንቅስቃሴ ምንም ይሁን ምን አያገባንም በሚል ስሜት ማለት ነው ስለ እግረኞች እንቅስቃሴ ብዙም የማይጨነቁ እግረኛው ፈጠን እያለ እየሄደ ነው አይ የሆነ ትኩረት አልባ እንቅስቃሴ ውስጥ ነው ያለው አይ እንደው በሆነ ነገር እርዳታ ይፈልጋል አይነትና ወስነው ውሳኔ እሱ ነው ያማከለ መሆን አለበት የሚለው ላይ ሳይጨነቁ የሚደረጉ እንቅስቃሴዎች ዘመኑን የሚመጥኑ አይደሉም የመንገድ ላይ ትዕይንቶቻችን ናቸው በአብዛኛው ተፈጻሚ የሚሆኑ አይደል እንደ መደበኛ ነገር ግን ህገወጥ የሆኑ እንቅስቃሴዎች ናቸው እስካሁን የዘረዘር ናቸው እሺ